ሰላም ጤና ይስጥልን ውድ እግዚአብሔር ቤተሰቦችና በተቀበሉ እግዚአብሔር ሰዎች ዓለም አቀፍ ቤተክርስቲያን የአኖይንቲንግ ቴሌቪዥን አድማጭና ተመልካቾቻችን እነሆ የ900 ሰከንድ ሳምንታዊ ዜናዎቻችንን ይዘን ቀርበናል። አብራችሁን ይቆዩ። በቀድሚያም አበይት ዜናዎቹን። በአዲስ አበባ ሚራክል አጥቢያ ኢትዮጵያን በዘርና በሃይማኖት አተራምሳለሁ የሚለው ሌጊዮን ተጋለጠ። ከባህር ዳር የመጣች አንዲት እናት በራስ ቅል ላይ ካለ ከባድ የቆዳ በሽታ በተቀባ ዘይት ተፈወሰች። በሰውነቷ ውስጥ በቀዶ ጥገና 4 ብረቶች ተገጥመውላት ስትንቀሳቀስ የነበረች እናት ድንቅ ፈውስ ሆነላት። አንድ የፌደራል ፖሊስ አባል ለ4 ዓመታት ያህል በረከቱን ሲበላ የነበረ መንፈስ ከላዩ ላይ ተባረረ። የመንግስት ሰራተኛና በሚሰራበት ተቋም የክፍል ኃላፊ የነበረ ሰው ካውሬ ስራ ተፈታ። በድሬዳዋ ሊብሪቲ አጥቢያ ልዩ የሆነ የቃል የፈውስና የተአምራት መርሃ ግብር ተከናወነ። በዓለም ዙሪያ በሚኖሩ ክርስቲያኖች ላይ ኢየሱስ ክርስቶስን በመከተላቸው ብቻ ለከፍተኛ ስደት የሚዳረጉ አማኞች ቁጥር እያሻቀበ ነው ሲል አንድ ጥናት ተቆመ። ቀጥለን ወደ ዝርዝር ዜናዎቻችን እናልፋለን። ኢትዮጵያን በዘርና በሃይማኖት አተራምሳለሁ ሲል የነበረ ሌጊዮን ተጋለጠ። በአዲስ አበባ ሚራክል አጥቢያ ኢትዮጵያን በዘርና በሃይማኖት ገና አተራምሳለሁ ሲል የነበረ ራሱን ሌጊዮን ነኝ ብሎ የሚጠራ የእባብ አለቃ ተዋርዷል። በመጽሐፍ ቅዱስ ውስጥ የሉቃስ ወንጌል ምዕራፍ 8 ቁጥር 30 ላይ የፈረሰውና ኢየሱስ ክርስቶስ አጋንንት ያለበትን ሰው ስም ማን ነው ብሎ በጠየቀው ጊዜ እርሱም ብዙዎች አጋንንት ገብተውበት ነበርና ሌጊዮን ነኝ ብሎ መለሰለት የተባለውን ሰው ያመለክታል። ዋና መቀመጫዬ ወለጋ ነበር፣ አሁን ደግሞ ወደ ደብረ ብርሃን ከተም ያለው፣ እንዲሁም አምቡና አዲስ አበባ ደግሞ በአሁኑ ሰዓት ጠንቋዮች የሚገኙባቸው ስፍራዎች ናቸው ብሎ የመሰከረ ሲሆን ጠንቋይ ቤት ቡና አፈላለሁ ስትል የነበረችውና በዚህ አጋንንት ከተያዘችው ሴት ጋር አብራት ወደ ቤተክርስቲያን የመጣችው ጓደኛዋ ሳትቀር ጎዳና ወጣለች ብላ ተናግራለች። በመጨረሻ ግን ልጅቷ ለዘመናት በህይወቷ ሁሉ ቀና ብላ እንዳትሄድ ካደረጋት ሸክም ተላቃና ቤተሰቧንም ሁሉ ካሉበት የባዕድ አምልኮ ተጽዕኖ ስር የሚፈታ የበቀል ቅባት ተቀብታ ወጣለች። የእግዚአብሔር ሰው መጪውን ጊዜ የኢትዮጵያ ትንሣኤ ነው ብሎ የክፉውን ቃል በሰማይ ቃል ሽሮበታል። ይቺ እህት ከተፈታች በኋላም በቅርቡ ጠንቋይ ቤት እንደነበረችና ቤተሰቦቿ በሙሉ ለዘመናት በዚህ የእባብ አምልኮ ስር መሆናቸውን ገልጻ እንዲፈቱላት እንደምትፈልግም ተናግራለች። ይሄ ዋና ነኝ ሲል የነበረው የእባብ መንፈስ ተመልሶም ላይገባባት በኢየሱስ ክርስቶስ ኃያል ስም እስከ ወዳኛው ተባርሯል። አንተ እባብ ነህ? ምን ልታረጋት ትፈልጋለህ? አይደለም እሷን ኢትዮጵያን ነው የማተራምሳት። አንተ እንዴት ነው የምታተራምሰው? ዘርን ከዘር ሃይማኖትን ከሃይማኖት ማባላት አስለቅሳለሁ። አዳምን አዳምን ታስለቅሳለህ? እና አሁን ኢትዮጵያን እንደዚህ ልታረግ ነው የመጣሁት? አንተንም ልጥል ነው። ኦሆ መተት ነው እያልኩ አንቲ እያልኩ አስጥያት ሜዳ ላይ ጣልኳት። ሜዳ ላይ ቴሌቪዥን እንዳታይ ጎዳና ወጣኋት። ዋናው ማን ነው? ሌጊዮን። ሌጊዮን እና አሁን አንተ ማተራመስ ነው የምትፈልገው? አዎ ማስለቀስ። ማስለቀስ? አዎ። ማንንም የምታስለቅሰው? ሁሉንም ህዝብ። ሁሉንም? አዎ። ተይዟል። ተይዟል። ዛሬ እንዴት ያስገን ለኢትዮጵያ ትንሣኤ ይሆናል። እንዴት ያስገን አውሬዎችን እረግጣቸዋለሁ። አንተን የምታባለው ቁጭ ብለህ ስራ ይሄ ነው። መቀመጫ የት ነው? የት ሆነ ነው የምታባል? ሰሜን ሸዋ ገብቻለሁ። ኦኬ፣ ሰሜን ሸዋ ገብተሃል። በፊት የት ነበርክ? ወለጋ። አሁን ደግሞ እዛ ሄድክ። እዛ ለምን ሄድክ? እምነት የለም። አሁን ቦታ ቀየርክ እና እዛ ደግሞ ልጀምር ነው። አሁን እዚህ ነው። አሁን ወረዳ 7 የባስር ክላፍቶን ጠቅላለ እበጠብጠዋለሁ። አንተ እኔ አንተን በጠብጣል። አንተ ነህ ማለት ነው የኢትዮጵያ ጠላት። ጴንጤ ኦርቶዶክስ እያልኩ በቃ ተባላለ። ደመጠጠ። አንተ እስካሁን ብዙ ደምጠጥተሃል። አሁን አንተ እጃችሁን አንሱ። ይሄ ለኢትዮጵያ ጸሎት ነው፣ ለኢትዮጵያ ትንሣኤ ነው። ዋናው ተይዟል እዚህ። የሚያባላው ተይዟል። ወንድማማቾችን የሚያባላ፣ እህትማማቾችን የሚያባላ፣ ሃይማኖት ከሃይማኖት ጋር የሚያባላ እርኩስ መንፈስ ከኢትዮጵያ ምድር ላይ ከዚች ሴት ላይ ልቀቃትና ወዳ
እናትሽም በጥንቆላ ነበርች አዎ አንተ መልክት ልከህልኝ ነበር በጓደኝ ይዛጋለች ተመለሺ ብለኝ ተመለሺ ይችላል ጌታ ብለሽ ብዬ ግን አንቺ ጠንቋይ ቤት ነበርሽ እስቲ ጠንቋይ ቤት ውስጥ ሁለት ጠንቋዮች ጋር ምን ነበር የምትሰሪው ምንም አልሰራም ይሄዳል ያው የእናቴ የሚያኛ ልጅ አቆ ምንድነው እዛ ስራሽ እዛ ስትገቢ ጠንቋይ ቤት ውስጥ ምንም አልሰራም ይሄዳል እሺ ቡና እንደዚህ አርጊ ያፊ ምናምን ይለኛል የእናትሽ ለምን ይለኛል የት ሀገር ናችሁ ጠንቋዮቹ አንዱ በባለቤቴ ምክንያት ነው አምቦ ነው የሄድኩት አንዱስ አንዱ ደግሞ እዚህ ወደ ሀና ማርያም ነው እዚሁ ነው ያለው ማስለቀቅ የሚፈልግ ሰው አለ ተዘጋጁ ለማስለቀቅ እሺ እዚሁ ነው ያለው ግን አምቦ ያለው ሲሄድ በቃ እሷን ባለቤቴን ያው ተለያይተን ግን ያው ስለሚያመኝ እንድትድኝ ብሎ ነው ይዞኝ ሄደው ከዛ ምን ይዘህብኝ መጣህ ብሎ ተቆጣ አሃ እዛ እኔ የምልሽ ሌላ ሀገር አለሽ ወይስ ኢትዮጵያ ነው አንቺ ሀገር የት ነው ሀገርሽ ኢትዮጵያ ነው ኢትዮጵያ ነው ታዲያ ምን ሆነሽ ነው ኢትዮጵያን አጠፋለሁ የምትይው እንደ አሁን እዚህ ያጠፋታለሁ ሰው ነው ማባለው አልሽ እኮ አሁን አንቺ ትወጃቸዋለሽ ኢትዮጵያን ትወጃለሽ በጣም ህዝቡን ትወጃለሽ በጣም አሁን እኮ እዚህ ያጠፋለሁ እኔ ብትንትናቸው ነው ብለሽ እየዛልሽ ነበር እዚህ አላልሽም ጌታ ይባረክ ብለሽ እዛ ጠንቋይ ቤት በምትሄጂበት ሰዓት ለኢትዮጵያ ጠላት የሆኑ አጋንንቶች ውስጥሽ ገብተዋል እነኛ አጋንንቶች አገር ከአገር ጋር በቃ ህዝብ ከህዝብ ጋር ሃይማኖት ከሃይማኖት ጋር አባላለው የሚሉ ናቸው እንኳን ደስ አለሽ ሁለተኛ ጠንቋይ ቤት እንዳትሄጂ ኢየሱስ ክርስቶስ ዛሬ ፈቶሻል አሜን አሜን ታያለሽ አሜን አሜን በያ አሜን በጣም አሁን ራሱ ሁለት ልጆች አሏት ጎዳና ላይ ነው የምትኖረው ከባል ቤቷ ጋር ተፋታ ማለት ነው ሰሜን ሸዋ ሄደሽ ታያለሽ እሄዳለሁ እናቴ ሰው ላይ ያጓራል ቆይ ሰሜን ሸዋ የት ነው ደብረ ብርሃን ወጣ ብሎ ዳንኮ በር ሳይደርስ ነው ወደዛ ሄደሽ ታያለሽ እሄዳለሁ ኦኬ በጌታ ወደ ጌታ ቤት መጥቼ የተወሰነ ጊዜ ነገር የተስተካክሎ ሲሄድ ስፕሪት መንፈሱ ነው ላይሽ ላይ ያለው ነገሮችን በትንትን ያረጋው በኢየሱስ ስም ተስተካክሏል ጀቻችሁን አንሶ አሜን ወላችሁ በአዲስ አበባ መሃል በአዲስ አበባ ጥግ ያሉ ህዝብ ከህዝብ ጋር ሃይማኖት ከሃይማኖት ጋር ለማጫረስ የተቀመጡ የጥንቆላ የድግምት የመተት የአስማት መንፈስ በኢየሱስ ክርስቶስም ከተማችንንና ኢትዮጵያን ለቀው እንዲወጡ አዛለው አሁን አሜን ለኢትዮጵያ ሰላም ይሁን አሜን ለከተሞች ሰላም ይሁን አሜን ለህዝቧ ሰላም ይሁን አሜን ለወገኖች ሰላም ይሁን አሜን በኢየሱስም ፍቅር ሰላም እድገት ለምድራችን ይሁን አሜን እግዚአብሔር ይባረክ ጌታና መስግኚ በጥንቆላ ቅባት እንድትቀባይ ነው የምፈልገው ሃሌሉያ አባት ሆይ በኢየሱስ ክርስቶስ ስም የቅባት በላዋ ላይ ይምጣ ያዛት ተቀብተሻል ታንክ ዩ ኢየሱስን አመስግኚ ያዛት ጻኗ ኢየሱስ ይባረክ አሜን አሜን ኢየሱስ የተባረከ ይሁን በተቀቡ የእግዚአብሔር ሰዎች ዓለም አቀፍ ቤተክርስቲያን አዲስ አበባ ሚራክል አጥቢያ የተቀባ ዘይት ወደ ቤቴ ወስጄ በመታጠብ የራስ ጸጉሬን በማቁሰል ጸጉሬ ተነቃቅሎ ከነበረበት ከባድ ደዌ ውስጥ ለማመን በሚከብድ ሁኔታ ተፈውሻለሁ ስትል አንዲት ከባህር ዳር የመጣች እናት መስክራለች። የቆዳ ሐኪሞች ጋር በመሄድ የሰጡኝን መድኃኒት የተጠቀምኩበት ቢሆንም ቁስሉ እየተባባሰብኝ ነበር የምትለው ይቺ እናት ከራስ ጸጉሬ አልፎ ፊቴን ያሳብጠኝ ነበር ስትል ገልጻለች። ወደዚህ ቤተክርስቲያን ከባህር ዳር ተነስተን ለመምጣት ባሰበችበት ወቅትም ጠላት በተለያየ መንገድ እንቅፋት እንደሆነባት ተናገራለች። ነገር ግን ያኖይንቲን ቅባትን ወስጄ ራሴ ላይ በመቀባት በነጋታው ከታጠብኩ በኋላ ወደ ቢጫነት ያደላ ፈሳሽ ከጭንቅላቴ ሲወርዳየው ወዲያውም ህፃን ልጄን ይህን የፈውስ ተአምራት ለመስክርነት እንዲሆን በስልክ ቀርጻ እንድታስቀምጠው ነገርኳት። እኔም ተፈውሺ አሁን በሙሉ ጤንነት ላይ እገኛለሁ ብላ መስክራለች። እግዚአብሔርም በእውነትና በድንቅ ስለፈወሳት ባሳለፍነው ሳምንት በአዲስ አበባ ቁጥር 1 ሚራክል አጥቢያ በመገኘት ምስክርነቷን አቀርባለች። ያደረገልኝ ነገር ከዛሬ ሳምንት በፊት
ሮብ ቀን ማለት ነው። በጣም ከዛ በፊት በጣም አመይ ነበር ራሴን ማለት ነው። ራሴን ሲያመኝ ያው አሳያቻለሁ ለፓስተር አሳይቻታለሁ እንዳለ ቁስል ነበር። በጣም ራሴ ቆስሎ ወደ ሆስፒታል ሄድኩኝ። ከዛ ወደ ሆስፒታል ሲሄድ መድኃኒት ሰጡኝና ያን መድኃኒት ወሰድኩ። ሶስት ምንም አይሻለኝም። አሁንም ፈሳሹ ይጨምራል፣ በጣም ያሳክከኛል፣ ፊቴ ሁሉ ያብጣል። ምንም በቃ ማድረግ እስከሚያቀተኝ ድረስ በጣም ተጨናነቀ። ውስጤ ሲጨነቅ ሲያሳክከኝ ፊቴን ሁሉ ነው ያብጣል። ፊቴ ምንድነው ችግሩ ይያልኩኝ። አሁን በጣም ተጨናንቄ ያለ የእውነት እናንተ በማትረዱት መንገድ እኔ ግን በመረዳው መንገድ በጣም አመይ ነበር። ፊቴ ሁሉ ያበጠ ያስቸገረኝ አይኔ ሁሉ ሲያብጥ አይኔ ሁሉ ማየት እስከሚከለክለኝ ድረስ በጣም አመመኝ። እና ለሁለተኛ ጊዜ ሄድኩ ወደ ሆስፒታል። ሲሄድ ይሄ ከኛ አቅም በላይ ስለሆነ ሌላ ቦታ እንጻፍልሻሉ። በጣም አለቀስኩ፣ በጣም ተሰማኝ። ማለት የሚከተለኝ ነገር እንደምታቁት እንግዲህ ሌላ በሽታ ሊከተለኝ ነው ማለት ነው። ጌታ ሆይ ግን ለምን ይሄ ይሆናል ይያልኩኝ በጣም አዝኜ ያለ እዚ መጥተን ከባለቤቴ ጋር በነገራችን ላይ ባለቤቴ በጣም ነብዩን በጣም ያከብረዋል፣ በጣም ይወደዋል። እና እዚ መጣንና ቲሸርቱንና ዘይቱን ይዘን ሄድንና ብዙ ሰዎች ገዛን ነው የሚሉ፣ እኛ ግን ገዝተን አይደለም። ብር እንሰጠው ለሐኪም ቤት እንሰጠውን ብር አይደል አንቆጥርም። የሆነ ነገር ቸርች ላይ አውጥተን ግን ስንገዛ ወይም ደግሞ ለቸርች ስጦታ ወይም ደግሞ ለአገልግሎት ብለን ስንሰጥ ብዙ ነገር እንላለን። እኛ ያ ብር ገዝተነው አይደለም፣ ትንሽ ብር ነው፣ ምንም አይደለም። እና ይዘን ሄድንና ነበረ ያ ዘይት ቤት ላይ። እና ይቺ ልጄ ማሚዬ ለምንድን ነው ይሄን ዘይት ማትቀቢው አለችኝ። እና ምንም አላልኳትም፣ ዝም አልኩ። ከዛ ማታ መጣችና ዘይቱን በደንብ አድርጋ ቀባችኝ። ከዛ ከመቀባቷ በፊት ግን ቁመሽ የምትመሰክሪ ከሆነ ነው ጌታ ይፈውስሻል፣ በደንብ አምኛለሁ እኔ አለችኝ። እኔ ማምናለሁ፣ እሺ ቀቢኝ አልኳት። ከዛ ቀባችኝና ጠዋት በሳሙና ብቻ ነው የታጠብኩት። ስታጠበው ከዛ በፊት በጣም መጥፎ ጠረን ሁሉ አምጥቶ ነበር፣ በጣም ይሸት ነበርና ስታጠበው እየሸተተ ልክ ውሃው ላይ ሳፋ ላይ ስናየው የሆነ እርድ ቢጫ የሚመስል ነገር የሚወርደው። ከዛ ታጥቤ ስጨርስ በጣም ቀለለኝ። የለም እንዴ የሚጣ ስላት የለም አለችኝ። አሁንስ የለም አልኳት። አሁንም ታጥቤ የለም አለችኝ። ከዛ ደነገጥኩኝ። እንዴ እውነትሽ ነው የሚጣየ? እስኪ መስታወት አምጪልኝ አልኩና ራሴን በመስታወት ሳይ ያበጠው ፊቴም የለም ቁስሉም የለም። በጣም እንትን አልኩኝ። ማለት ሮብ ማታ ነው የተቀባሁት፣ ሐሙስ ለት ነው። ሐሙስ ለት ግን ልክ እንደ እንትን እንዳልሽ ትሄጃለሽ አለችኝ። ሐሙስ ነው የዛሬ ሳምንት ማለት ነው ሂደሽ ትመሰክሪያለሽ አለችኝ። ከዛ ምን አይነት ነገር ነው? አሁንም ምንም ማመን እስከሚያቅተኝ ድረስ ለምን የሚያሳክከኝ እንትኑ ራሱ የሚያቃጥለኝ የለም፣ ሁሉም ነገር የለም። በቃ ጌታ ይባረክ፣ ሁሉም የለም። ከዛ በቃ ወደዚህ ልንመጣ እየተዘጋጀን እያለን አመመኝ፣ ሆዴን አመመኝና በጣም በቃ ይሄ ነው የማይባል ደም ነው ያስቀመጠኝ፣ ንጹህ ደም። ከዛ አሁንም ሰይጣን ነው አለችኝ ሚጣ። ሰይጣን ነው ማሚ ዝም በይ አለችኝ። እንሄዳለን አለችኝ። እንዲሁኝማ እንዴት ብዬ እሄዳለሁ? ጌታ ያውቃል፣ የዛሬ ሳምንት መሰክራለሁ ስላት ሶስት ጊዜ ዘይቱን አጠጣችኝ፣ እንዲህ እየረጨች ማለት ነው ስታጠጣኝ። ከዛ ሳይ የለም አሁንም። ጌታ ይባረክ እና ኢየሱስ ክርስቶስ የእውነት ያድናል፣ ሁል ጊዜ ያድናል። እኛ የምናደርጋት ትንሿን ነገር እየቆጠርን ወደ ኋላ ሳንመለስ የእውነት የእግዚአብሔርን ሰዎች በማክበርና በመቀበል እግዚአብሔር ምድራችንና ሀገራችንን ምሕረት እንዲያደርግልን ሁሌ እየጸለይን መቀመጥ አለብን። ስለዚህ ጌታ ኢየሱስ ይባርካችሁ። ግን አንድ ነገር ማለት የምፈልገው እዚህ አዲስ አበባ ከተማ ውስጥ ሆናችሁ ብዙ ነገር አልተጠቀማችሁም። እኛ ደግሞ እዛ በጣም በብዙ መከራ ነው የምንመጣው። መንገድ ላይ ያለውን ችግር፣ በረሃ ላይ ያለውን ችግር እናንተ ልታቁት ትችላላችሁ፣ በእርግጥ ከእኔ በተሻለ ማለት ነው። ግን እናንተ ተጠቀሙ።
ሰዎችንም ጥቀሙ። እኔ ከዚህ በኋላ ህያው ምስክር ነኝ። ለእናንተ ቀላል ሊሆን ይችላል የሚታይ ነገር ወይም ደግሞ የሆነ ነገር ላይሆን ይችላል። ግን ጌታ ኢየሱስ ስሙ ለዘላለም የተባረከ ይሁን። ጥሩ ነገር ተደርጎልኛል። ጌታ ይባርካችሁ። ሃሌሉያ ለጌታ ለኢየሱስ ክርስቶስ ከፍ ያለ ምስጋና ጨብጨባ። ከዚህ በላይ አጨብጭቡ። ኢየሱስ ክርስቶስ ተአምራት ያደርጋል። የሚገርም ነው። ከባህር ዳር ድረስ እግዚአብሔር አምላክ የሰራላቸውን ምስክርነት ይዘው እዚህ ድረስ ስለመጡ እስቲ ቀጥላችሁ ደግሞ አጨብጭቡላቸው። ሳምንት በፊት ነበር የተቀባችና ሆስፒታል ሂዳ የቆዳ ሐኪም ጋር ሂጂ ብሏት ነበርና ፎቶ አነሳውትኝ። ትመሰክረልሽ ካልመሰከርሽ ከኔ ጋር ነው ምንጣላቢ አንቺ እናትሽን አጨብጭቡላት። ለማለት የፈለገችው አንቺ እናቴ ነሽ፣ ነገር ግን በጌታ ድርድር የለም ኢየሱስ በርግጥ ፈውሶሽ ከሆነ ተመሰክሪያለሽ ወይ ብላ ተደራደረቻት ማለት ነው እናቷ። ከዛ አስቀድማ ፎቶ አነሳቻት። ፎቶ ምንድን ነው የሚመስለው? የሚገርም ነው። ኦ እንግዲህ እኛ በካሜራ አርገን በብሉቱዝ ሰዱትና በጥሩ ሁኔታ እናሳየዋለን። የሚገርም ነው። ይሄ የተላጠ ይመስላል። አንቺ ያስቀረሽው ለመስክርነት ነው። አሁን ደግሞ እናትሽን አየሻት? ለጌታ ለኢየሱስ ክርስቶስ ከፍ ያለ ክብርና ለልታ ስጡ። በቢሾፍቱ ከመትገኘው ዋና የቤተክርስቲያናችን አጥቢያ ወዳገኘነው መረጃ ስናልፍ በሰውነቷ ውስጥ በቀዶ ጥገና አራት ብረቶች ተገጥመውላት የነበረች አንዲት እናት ድንቅ ፈውስ ሆኖላታል። ከሞጆ ከተማ ወደ ቢሾፍቱ የተቀበለ እግዚአብሔር ሰዎች ዓለም አቀፍ ቤተክርስቲያን ልፈወስ ይችላልው ብላ የመጣችው እናት በሰውነቷ ውስጥ አራት ብረቶች በቀዶ ጥገና አጥንትን ተክተው እንዲያገለግሉ ተደርገው የገቡ መሆናቸውን ተናግራለች። መተኛትም ሆነ መንቀሳቀስ ስለሚከብዳት ህመም እየተሰማትም ቢሆን ክራንች በሚያስተራመድ እንደነበረም ገልጻለች። ሁሉን የሚችል አምላክ አጥንቷን እንዲገጠምና ሙሉ ጤናዋ እንዲመለስ የእግዚአብሔር ሰው ነቢይ ድረሰላቀው የጸለየላት ሲሆን ወዲያውኑ ፈውስ ስለሆነላትም የያዘችውን ክራንች በመጣል በነጻነት መራመድ ቻለች። ከዛሬ በኋላም ወደ ሐኪም ቤት በመሄድ ብረቱን ከሰውነቷ ውስጥ ማስወጣት እንደምትችል ተነግሯታል። ታዲያ ይችህናት በዚህ ዕለት የሆነላት መፍታትና የሥጋ ፈውስ ብቻ አልነበረም፣ ዘላለማዊና ሰማያዊ ፈውስ ሁሉ እንጂ። ጌታ ኢየሱስ ክርስቶስን የሕይወቷ አዳኝና መሪ አድርጋ ተቀብላ ፍጹም ፈውስም ሆኖላት ለጌታዋ ውዳሴን እየሰዋች ሄዳለች። አራት ብረት አለ እና በዚህ ነው የምትሄጂው። ጌታ አጥንትሽን ይግጠም። እንዲጸልልሽ ትፈልጋለሽ? ይሄን መጣል ትፈልጋለሽ? ያን መንፈስ አምጡት እዚህ ጋር እንዴ። ፈልጋለሁ። እሱን ሸኘኝ የሚለውን ፈልጋለሁ። ፈልጋለሽ? አዎ። አባት ሆይ በኢየሱስ ስም ብረቱ ባስቸኳይ ይውጣ። አሜን። ትፎስ። አሜን። ተራመጂ። ኢየሱስ ይባረክ። ለጌታ ለኢየሱስ ክርስቶስ ክብር ለልታ። እና ትጂም ኢየሱስ ንጉስ ነው። እስቲ ንጉስ ማለት ንጉስ
ንጉስ ነው ወይ ንጉስ ነው ወይ ንጉስ ንጉስ ነው አቤት ኢየሱስ ንጉስ ንጉስ ነው ንጉስ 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 ነው ጌታን በተቀበለችበት በዚህ ሰዓት አሜን በዚህ ቀን እግዚአብሔር ከክራንች ነጻ አደረጋት አሜን ሃሌሉያ አሜን ኢየሱስ ክርስቶስ ጌታ ነው አሜን እንኳን ደስ አለበሉ ታጠገባችሁ ያለው ሰው አሜን አሜን ደስ ይያለሽ ጌታን ይባርክሽ ማን ነው ስምሽ ማማ ትርሲት ትርሲት አሁን ዶክተሮቹ ጋር ተጅና ኢየሱስ ፈውሶኛል እሺ እንትኑ ብረት አለው አይደለም አራት ብረት አለው ብረቱን አውጥቶ ያርጃል እሺ አሜን አሜን ብረቱን አውጥቶሽ ብረቱን ይዘሽ ትመጃለሽ ከአዲስ አበባ የቤተክርስቲያናችን አጥቢያ ወዳገኘነው ዜና ስንመለስ አንድ የፌደራል ፖሊስ አባል ለአራት አመታት ያህል በረከቱን ሲበላ የነበረ መንፈስ ከላዩ ተባረረ። በአዲስ አበባ ሚራክል አጥቢያ ባሳለፍነው ሳምንት የሐውስ መርሃ ግብር ወቅት የእግዚአብሔር መንፈስ በጉባኤ መሃል በሙላት ሲገለጥ ከቆመበት የወደቀው ወጣትና የፌደራል ፖሊስ በረከቱንና መላ ህይወቱን ተብትቦ ይዞት ከነበረበት የመናፍስት አሰራር ተፈውሷል። ከቤኒሻንጉል ጉሙዝ ክልል አሶሳ ከተማ ተነስተው በውትድርና ሀገሩን ያገለገለ በሚገኝበትና በተመደበበት በአዲስ አበባ ከተማም ሳይቀር ጠላት ዲያብሎስ ሲያስቸግረው እንደነበር መስክሯል። እግዚአብሔር አምላክ ዛሬማ ከስራቴ ይፈታኛል ብዬና ተወራርጄ የፖሊስ አባል የሆነውን ጓደኛዬን የኔም ቦታ ለዛሬ ሸፍንልኝ ብዬ ወደ ተቀቡ የእግዚአብሔር ሰዎች ዓለም አቀፍ ቤተክርስቲያን አዲስ አበባ ሚራክል አጥቢያ መጣው ሲል ይናገራል። ታዲያ በአምልኮ ውስጥ ያለ ከክብሩ ደመና ክብደት የተነሳ እጁ ተቆለፈ እግሮቹንም ማዘዝ ተሳነው። ይህም ግርምትን የሚጭር የእግዚአብሔር ክብር ክስተት ሆኖ አልፏል። ረዳት ሳጅኑም ፍጹም መፈታት ሆኖለት በእልልታ ልዑል አምላክን እያመሰገነ ሄዷል። በመፈታቱም ነፍሱ ሐሴትን ስላደረገች ኢየሱስ ደርሶ እንባዬን አበሰልኝ ሲል ደስታውን ገልጿል። በኋላ ላይም ይወጣት ሲገዳደረው የነበረውን የጠላትን ተጽኖ የሚያፈርስ ቅባት ተቀብቶ ወጥቷል። ምን አረከው? ወዱን ይሸጥ ወዱን ይሸጥ ወዱን ይዛ ምን እንደሆነ ነው የምትፈልገው? ኦኬ እጁስ እጁን እስቲ እጁን አሳይ። ምን አረከው እጁን? ሽባ አረከው። ኦኬ ይልቀቅ። ኦኬ ልቀቀውሽ ልቀቀው እስኪ ሲልቀቅ ልቀቀኛ። ተነስ ተነስ አንሳው ተነስ ተነስ ሎኬ ጅራታ ያደርታ ጅራታ ያደርታ ከየት ሀገር መጣ? ጅራታ ያደርታ ኦስቲ እዚ አዲስ አበባ ላይ በስራለም አራት አመት ብቻ ነው። እሺ ስራዬ ፌደራል ፖሊስ ነው። ፌደራል ፖሊስ ነው። አንተ ተፈታል እዚ እጅ ላይ ያለው ይስተካከላል። አንተ ንገረኝ ስማ ፌደራል ፖሊስ ነው። አዎ ስንት ጊዜ ይሆነ? ስንት ጊዜ ነው የምትሰራው? አራት አመት ነው። አራት አመት አሁንም ነህ እንዴ? ወይስ አሁንም ነኝ ነኝ አሁንም? አዎ የት ነው የምትደበው? እዚ ኦሊቢያ የሚባል ማሞ ሰፈር ላይ ነው የምሰራው። ማሞ ሰፈር ማሞ ፌደራል ፖሊስ ነው ነው ወደዚህ። እሺ ቆይ ስትገባ ደህና ነበርክ? ሰላም ነበርኩ። ከዛ መንጸለይ ሲጀምር እጅ ተቆለፈ እንዳለ ተቆላለፈች። በቃ ሰውነቴ በሙሉ ሰውነቴ በሙሉ። ኦኬ አገር የት ነበረ? አሶሳ። አሶሳ እና አገር ያገለገልክ ነው? እግዚአብሔር ይባርክ። አንተ አገር ያገለገልክ እንዴ ያዘህን እኔ ደግሞ ሰብራለሁ። አሜን። አንተ ሰብርልኝ ጣላተው እኔ ነኝ። እኔ ማነው ስም? ጅራታ ያደተበለሉ። ጅራታ ያደተ ማረጋለን። አዎ ስም ረዳት ሳጅን። ረዳት ሳጅን ፌደራል ፖሊስ። እጁ ሎክ አሜን። ለቀቀ ለቀቀ። ተነስ እስቲ ተነስ። ሰላምታ
ወታደር ነኝ የኢየሱስ ወታደር ነኝ አልሸነፍም እዋጋለሁኝ ለጠላት ጌታ የኢየሱስ ወታደር ነኝ የኢየሱስ ወታደር ነኝ አረ ለጌታ እዋጋለሁኝ አልሸነፍም ኢየሱስን አመስግን አንተንድሜ ስማኝ ረዳት ሳጅን ሶፍት ስጡት ረዳት ሳጅን ወንድሜ አገራችንን ያገለግልክ ያለ የተባረከ ወንድምና ወድኔ ያንተ ጠላት የዚህ ሁሉ ህዝብ ጠላት ነው እሱም ደግሞ ዲያብሎስ ነው ከላይ ላይ ተባረረዛ አሜን በል አሜን ወንድሜ አሜን ለህቆም ምታረጋው ነገር ሁሉ ግራ ይገባ ባዶ ከወር ወር ከወር ወር ባዶ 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 አንተ የጠቀመ ነገር የለም ዝም ብሎ በቃ መኖር ብቻ አንደን ነገር እሺ 2010 ከመሰጠኛ ወጣው 2011 ላይ ፋዘር 10000 ብር ልኮልኝ መጃቃ ተማርበት ብሎኝ ሰጠኝ ብሩ በማልየት እንደገባ ላቀም ገንዘቡ ገንዘቡ የት እንደገባ ላቀም ፋዘር ለምን እንደሆነ ታቃላችሁ የዚህ ሰው መናፍስት ይዟታ እጁንም ይዟታል ዛሬ ግን እግዚአብሔር ይባረክ ላይ ወለ ተማታ እሺ ለፋዘር መንጃፍቃድን ተምረ ጨርሳል ሲለኝ አውላሎ ግን አንድ ነገርን ባልተማርኩም ምዝገባ ራስዎ አለድኩም ለመናገር ፈራሉ ምዝገባም አለድኩም አለድኩም አሁን አባቴ ሲጠይቅ ምን ይልጥለዋል አረ አፍራሉ ለመናገር አፍራሉ ዝም ላሉ በቃ ምንም አወራው ነገር የለኝ በል አሁን አንተን ፈትቻለሁ አሜን እሺ መንጃፍቃድን ትይዛለ አሜን አሜን እግዚአብሔር ይባረክ አሜን ኢየሱስ ደረሰልኝ አሜን ባለቀስኩበት ደረሰልኝ ጌታ ኢየሱስ ሰምገር ሙነታ አድነገል ነገር ነቢ ተናገር ከምገርም ይሁን መጥቼ ምንም ሰው የለም ከዛ ዝም አልኩና ይቶን እቶሰኝ ወንድሜ አገልጋይ ነበርና እዚ ያገለገልን ቁጭ አልኩና ከዛ ንዴትና ብስጭት ተሰማኝ ከዛ ውይ ፈጣሪ ምን ይሻለኛል አልኩና ሄድኩት ሲሄድም ታኛውና አይ አሙስማ ሂድ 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 ይለኛል ከዛ ስራው ራሱ ክፍት አድርጌ ነው የመጣሁት ቅድም ሚሴጅ ጽፌልሃለሁ ለወንድሜ ለወደኛዬ ከረበናት ዛሬ ተባብረኝ ስራ ተካልኝ ተካለ ሸምልኝ አው ብዬ ይሻለኝና ገባ ጌታ የዚህ ልጅ ወንድም እግዚአብሔር ይባርክ ይሄ ሰው ተፈቶ አገራችንን ገና ያገለግላል እግዚአብሔር ይባረክ አሁን ተፈተ ነው አንተ አሁን ነፃ ነህ በቃ አሜን በላ አሜን አሜን ፈጣሪ ደረሰልኝ ደረሰ ኦ ራሺ ካታቡ ሳክላ ፕሪካ ፓዲያ እንልታ ያለው ሰው አለ ወይ ኢየሱስ ደረሰልኝ ለዚህ ጌታ አንድ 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 ሃሌሉያ እንልታ አለ ተመስገን አምላኬ አይዎ ኢየሱስ ኢየሱስ ደረስከልኝ ባለቀስኩበት እንባን በተረኩ ባፈርኩበት ጌታ ሆይ ጀግናውን ደረስከልኝ አመሰግናለሁ ወይ ኢየሱስ ተባረክ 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 ምክትል ሳጅን አቤት ተመስገን አንተ ከዚህ በኋላ ያው እግዚአብሔር መስክሬ ነው ያንተ ወደ ላይ አሜን አሜን ኢየሱስ ሳጅን በጣም ነው ወድጃለሁ እኔም ወዳለሁ እኔ አሁን ሳጅን እንቀባል በቃ ይቀባ አሜን ኢየሱስ አሜን አሜን እዛ ብዙ ጓደኞች ነጻ ታረጋለህ አሜን ያንተ ነገር ይሳካል አሜን አንሰው ባክ ማጃጋቫዲ ያሮ ዛሬ የተላከ ቃል አለ አሜን ቲካፕሮ አባ ቀባው ሳጅን አሜን አሜን ሳይ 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 የኢየሱስ ወታደር ነኝ የኢየሱስ ወታደር ነኝ ዋጋለሁ አልሽም የመንግስት ሰራተኛና በሚሰራበት ተቋም የክፍል ኃላፊ የነበረ ሰው ካውሬው ስራ ተፈታ በተቀበየ እግዚአብሔር ሰዎች ዓለም አቀፍ ቤተክርስቲያን ቢሾፍቱ ወንደርስ አጥቢያ የመንግስት ሰራተኛና በሚሰራበት ተቋም ውስጥ የክፍል ኃላፊ የነበረ ወንድም ካውሬው ስራት ነጻ ወጥቷል የእግዚአብሔር ሰው በመለኮታዊ የዘይት አገልግሎት ያገለገለ ባለበት ወቅት የቢሾፍቱ ከተማ የርሻ ምርምር ተቋም ውስጥ በኃላፊነት ሲያገለግል የነበረ ባለተዳርና የቤተሰብ አስተዳዳሪ የነበረው የሰው ባላወቀው ምክንያት ትዳሩ
ሶስት ልጆቹም ተበተነዋል። ላለፉት ተከታታይ 5 አመታትም ምንም አይነት ስራ አይሰራም። በተስፋ መቁረጥም ውስጥ ሆኖ መጠጥ ቤት ነው የሚውለው በማለት አብሮት የመጣው የቅርብ ቤተሰብ የሆነው ሰው ይናገራል። በህይወቱ ላይ ተግዳሮት እያደረገበት የነበረው ያውሪ መንፈስ ላይመለስ ከላዩ ላይ ለቆ እስከወዳኛው ሄዷል። ይህ ሰው ግን በቀሪ ህይወቱ ላይ ሌላ ትልቅ መልኮታዊ ፕሮግራም ውስጥ ገባ። ኃጢአቱን በመናዘዝና ንስሐ በመግባት ወደ አዲስ ፍጥረትነት ተለውጧል። ታዲያ ጠላት ካስቀመጠበትና ስኬቱንና ተዳሩን ካበላሸበት አጋንንት ስራት በኢየሱስ ክርስቶስ ስም ከተፈታ በኋላ ጌታ ኢየሱስ ክርስቶስን እንደ ግል አዳኙ አድርጎ እንዲቀበል ለቀረበለት ጥያቄ አንዳችም ሳያመነታ በፍቃደኝነት ቀሪ ዘመኑን የህይወቱ ጌታና አዳኝ አድርጎ ሾሟል። ስሙንም በህይወት መዝገብ ላይ መጻፍ ችሏል። በድሬዳዋ ሊብሪቲ አጥቢያ ልዩ የሆነ የቃል የፈውስና የታምራት መርሃ ግብር ተከናወነ። በድሬዳዋና አካባቢዋ ለሚገኙ ቅዱሳን ዘወትር አርብ የእግዚአብሔር ሰው ነቢይ ደረሰ ላቀው በአካል ተገኝቶ በአጥቢያው የሚያገለግል ሲሆን ባሳለፍነው አርብ ከዘማሪ አሰግድ አበበ ጋር ድንቅ የአምልኮና የቃል ጊዜ አከናውኗል። ብዙዎችም ከተያዙበት የጨለማ ጉልበት አምልጠዋል። የእግዚአብሔር አምላክ ክብርና ቅባትም በኃይል ታይቷል። በዘመን መጨረሻ ለምድራችን ቀብቶ ያስነሳው የእግዚአብሔር ሰው ነቢይ ደረሰ ላቀው የእምነት ቅባት በተሰኘ ርዕስ የእግዚአብሔርን ቃል ሲገልጥ ሳለ ብዙዎች ከቃሉ ኃይል የተነሳ ቋጥሮ ተፈቶላቸዋል። አንዳንዶቹም ተይዘው ከነበሩበት የዲያብሎስ እስራት መፈታት ሆኖላቸዋል። እንዲሁም አንዲት ወጣት በጉባኤው መሃል በረከቷንና ትምርቷንም ጨምሮ ተምራ እንዳይሳካላት ይጃለው ሲል የነበረ የመናፍስት አሰራር በኢየሱስ ክርስቶስ ስምና ስልጣን ከላዩ ላይ ተራክፎላታል። ታረጋ ትፈልጋለህ? ልገላ ልትገላ ወክል ትፈልጋለህ? ከየት ነው ግደላት ተብሎ የተላከው? አሁን ነበር ግደላት የነበረው። እሺ ወይ አስፈራርቻት እኮ ስታለቅስ ነበር። ኦኬ ዘመን ኦኬ እድሜዋን ወይ ትምህርቷን ባዶ ነች እኮ። ባዶ አረካ ባዶ ባዶ እውቀት የለ። እሺ ኦኬ ሰዓት አልቋል። ሎክ ያር ሎክ ያር ሰዓት አልቋል። ልቀቃትና ፍሪ አስፈል የት ነው መሰራው አንተ? አየር ኃይል አየር ኃይል እግዚአብሔር እዛ መካከል ብዙ ሰዎችን በአንተ ነፃ ያወጣል። አሜን። እግዚአብሔር አሜን። ለዚህ ሰው ቅባት ስጸልይ ላንተም እንድጸልይ እግዚአብሔር መንፈስ ይናገረኝ። አሜን። አሁን አንተ እዛ እየገባህ ያለ እግሮች እየገቡ እግዚአብሔር አምላክ በአንተ የሚሰራው ሥራ አለ። አሜን። እግሮች እየገቡ እግዚአብሔር አምላክ ብዙ ሰዎች ላይ ያለውን መተት፣ ድግምት፣ ጥንቆላ ማፍረስ ይጀምራል። አሜን። ምክንያቱም የእግዚአብሔር ቅባት አንተ ላይ አለ። አሜን። ያው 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 ታይ ቴንክ ዩ ጂሰስ። በዓለም ዙሪያ በሚኖሩ ክርስቲያኖች ላይ ኢየሱስ ክርስቶስን በመከተላቸው ብቻ ለከፍተኛ ስግደት የሚደረጉ አማኞች ቁጥር ያሻቀበ ነው ሲል አንድ ጥናት ጠቆመ። በዓለም ዙሪያ ከ340 ሚሊዮን በላይ የሚሆኑ ክርስቲያኖች ውስጥ ከሰባቱ አማኞች አንዱ ኢየሱስ ክርስቶስን በመከተሉ ምክንያት ብቻ ከፍተኛ ስደት ይደርስበታል ሲል የጠቆመው ጥናቱ ላለፉት 29 ዓመታት የሰብአዊና የሃይማኖት መብቶች የሚጣስባቸውን ሀገራት በየዓመቱ ይፋ የሚያደርገው ተቋም ዘንድሮም ይህንን ጥናት ይዞ ቀርቧል። አፍጋኒስታን፣ ሰሜን ኮሪያና ሶማሊያ በግንባር ቀደምትነት የተቀመጡ ሲሆን በተለይ የኮቪድ-19 ወረርሽኝ መከሰትን ተከትሎ ሁኔታዎች ወደ ባሰ ሁኔታ ተቀይረዋል ነው የሚባለው። በወንጌል አማኞች ላይ የሚደርሰው ስደት ቀደም ሲል አሳሳቢ ደረጃ ላይ በደረሰባቸው አካባቢዎች ይህ በእምነት ላይ የተመሰረተ አድልዎና አመጽ እንዲስፋፋ እድል እየፈጠረ ነው ብለዋል። በሰሜን ኮሪያ 400 ሺህ የሚጠጉ አማኞች መኖራቸውን የሚጠቁመው ይህ ጥናት እስከ ሞት ቅጣት ሊያደርስ የሚችል ግፍ እንደሚደርስባቸው አሳውቋል። በቅስፈት ካልተገደሉ እንደ ከባድ ወንጀለኛ የጉልበት ስራ ወደሚሰራበት ካምፕ ይወሰዳሉ። እነዚህ ኢሰብአዊ እስር ቤቶች አሰቃቂ ሁኔታዎች ያሏቸው ሲሆን በአማኙ ቤተሰብ ውስጥ ያለ ማንኛውም ሰው ተመሳሳይ ቅጣትን ይጋራል። ኪም ጆንግ ኡን በአሁኑ ወቅት በግምት ከ50 ሺህ እስከ 70 ሺህ የሚሆኑትን ክርስቲያኖች የታሰሩበትን የእስር ቤት ካምፖች በቅርቡ ማስፋፋቱ እየተነገረ ነው።
በአፍሪካ ውስጥ ደግሞ በአማካኝ ከስድስቱ አማኝ አንዱ በእምነት ላይ የተመሰረተ አድልዎና አመጽ ይደርስበታል ተብሏል። በሊቢያ እምነትን በይፋ ማጋራት ህገወጥ ሲሆን ክርስቲያኖች ጥቃት ሲሰነዘርባቸው ወይም ሲገደሉ ህጋዊ ፍትህ የማግኘት እድሉ እጅግ የመነመነ ነው ተብሏል። እናም ክርስቲያናዊ እምነታቸውን ለሌሎች ለማካፈል የሚሞክሩ ሰዎች ኃይለኛ ተቃውሞና እስር ይደርስባቸዋል። ስለሆነም በ2022 የፈረንጆች ዘመን ቀመር በወጣው ይፋዊ ጥናት መሰረት በአለማችን ያሉ 50 ሀገራት ዝርዝር ውስጥ ኢትዮጵያ 38ኛ ደረጃን በመያዝ አንድ ሰው ኢየሱስ ክርስቶስን በመከተሉ ብቻ ከፍተኛ ስደት ከሚደርስባቸው ሀገራት ተርታ ተመድባለች። ዘገባው የወርልድ ዋች ሊስት ነው። ውድ የአኖይንቲንግ ቴሌቪዥን ተከታታዮች ለሰዓቱ የነበሩን ዜናዎች እኚህን ይመስሉ ነበር። ቀሪ የአኖይንቲንግ ቴሌቪዥን ፕሮግራሞች ቀጥለው የሚቀርቡ ይሆናል። እንድትከታተሉ እንጋብዛችኋለን። እስከ ሳምንት ቸርን ሰንብት።